بسم الله الرحمن الرحيم كمحمد يا الله ملكتنيا لرومان نغوس سراكليس كنون منغر بتكتلو هلو لاي سلام اسفل نهو ودى اسلام تراح اللو سلام تدنا الله الله تف من داي ستحل اندين جكالك بهزبوچه هاتيات تطياكي تهونا الله. He speaks of a new prophet in Arabia. Was it like this when John the Baptist came to King Herod out of the desert, crying about salvation? የግብጽ ንጉስ ለእስክንድሪያ ፓትርያርክ ከሙሐመድ ያላህ መልእክተኛ ለፐርሺያ ንጉስ ኪስራ ሰላም ትድናለ አላህ እጥፍ ምንዳይ ሰጣሃል እንብኝ ካልክ የህዝብህን ኃጢአት ሁሉ ተሸካሚ ነህ አንተ ብራ ዘላል ለፐርሺያ ንጉስ እንዴት እንደሚያመልክ ለታስተምሮ ተከጅላለህ መሐመድ messenger of god who gave him this authority ይህን ስልጣን ማን ሰጠው ለዓለማት እዝነት እንዲሆን ከአላህ ነው የተላከው በስድስተኛው መቶ ክፍለ ዘመን ሙሐመድ ቢን አብደላህ መካ ውስጥ ተወለዱ። መካ በዚያን ዘመን የሲራራ ንግድ ማዕከልና አረቦች በተቀደሱት ወራት የሚያመልኳቸው አማልክትና ጣዖታት እምብርት ነበረች። በእነዚህ ወራት አረቦች እርስ በርስ ቁርሾአቸውን ወደ ጎን በመተው እንግዶቻቸውን በሰላም ያስተናግዳሉ። እያንዳንዱ ነገድ በመሪው አማካይነት በከዕባ ዙሪያ ይገኙ ለነበሩ ጣዖታት አማልክቶቹ መስዋዕት ለማቅረብ ይተማል። ነቢዩ ኢብራሂም ለአንድ አምላክ ብቻ ላደሩ ምእመናን መለኮታዊ ተምሳሌትና መገናኛ የሆን ዘንድ ያነጹት ከዕባ በአረብ ጎሳዎች ቁጥር ልክ የሆኑ 360 ጣዖታት ታጭቀውበታል። በጊዜው መካን የሚያስተዳድሩት የነገደ ቁረይሽ መሳፍንት ነበሩ። ከእነርሱ ውስጥ ባለጸጋዎቹና ታላላቆቹ የበኒ አብዲዳር ጎሳ ሰዎች የጣዖት ንግዱን በብቸኝነት ተቆጣጥረው በበዓላቶቻቸው ቀናት ያጧጡቁታል። የሙሐመድ አያት የሆኑት የበኑ ሐሺም ጎሳ አባላት ለአምልኮ ወደ መካ የሚመጡ እንግዶችን
መካን ለቀው ወደ የመጡበት እስኪመለሱ ማስተናገድን መርጠዋል። ጌታ ይመያ ይችን ይዋል ላይ አይበቃ እንዴ የዳይን ጽፍሩ ከፍያለሁ እኮ ከአምስት አመታስ ጀምሮ መክፈልን አላቆም አይገባህም አራጣ እኮ እየጨመረ እየተነባበረ ነው የሚሄደው ያ ያንተ ነው አዎ የኔ ነው ግን ለመስኪ ስራ አስፈልገኛል የቀበኝም ሀብተር ሰው ብቻ ነው ያውማ የደህን ግማሽ እንኳ አይሸፍንም ልጁን ነው የምልህ የዛሬው ገበያ እንዴት ነው ሜራ ገና አልሞተም ሲራራው በመግባት ላይ ነው የዘንድሮ አማልክት ይወርቅ ናቸው አምልኮ ከንግድ ሲጣመር ትርፋችን እጅግ ያድጋል አባ ሶፊያን የሶሪያ ሲራራስ መሪያቸው ይታየኛል ከወትሮ ቀድመው ነው የደረሱ መላኛው የውሃ ጉድጓድ ቀጆችን ጨምር ስንት እንረድ ሰባ መቶ ሙላው የመካን ግርማ ሞገስ ጠብቅላት ለመሪዎቿ 10 ሰንጋዎችን አዘጋጅ የሰው አብነቱ ክብርና ኩራቱ ችሮታም ወገሱ ስስትን መክላቱ ቁንቁና ባህና ታቅፌ ልሙት ባይ ጥሪቱም ያልፍና ሁለተኛ የሰው ንጥር ተምሳሌ ታባ መስጠት ደጉ አቡ ሱፊያን ሌላ አስቻንድ ፈልጉ የጦር ፊት አውራሪ የጎሳ ሀገር መሪ የሲራራው ሻቃ ስሙ ራሱ አስፈሪ ማናል እንደ አቡ ሱፊያን ትንሽ ትልቅ አክባሪ ደሞም የቀለም ቀን የግጥም የቅኔ ቢሰጣል ካብቱ ላንተ ለሱ ለኔ እመቤት የፀሐይ ነሐር ውብ ጨረቅ ሲያዩት ማስደሰቱ መልካም 7 ሜትር ስንት ነው 20 ዲናር ብቻ ለአቡ ሱፊያን ሚስትስ የፈለጉት ዋጋ ይሰዱት እመቤቴ 15 በጣም ተገቢ ነው ጣዖታት የራሳቸው ድርሻ አላቸው የሉናቸው ምንዳም ነው አበላ ያዘ የቆመውን ሰው እንዴት እንደሚመለከተኝ ታየዋለ ምን ያፈጥብኛል ይህን ሰው ማየት አለሻም አርቃችሁ ውሰድኝ ውሰድኝ ከዚህ ነው መሐመድ እንዲህ የሚከታተለን ለምን አንዳትለው የወንድሜን ልጅ ምን እንደነካው አላውቅም ለምን በልኩ እንዲሆን አትመክረው ምናልባትም ይመለስ ይሆናል እድሜው 40 ደርሶ ሊመለስ በዚህ እድሜው ከመቹ ፍራሽ ጋራን አስበልጦ ብቻውን መጎለቱ ተገቢ አይደለም ኸዲጃን የመሰለች ባለጸጋ ሚስት ይያለችው ቢፈልግ መካ ውስጥ ምርጥ የተባለውን ሁሉ ነገር ማግኘት ሲችል ጋራ ለጋራ መባከኑ ምን ይባላል? ይህ ሰው
የሰላም አማልክቶቻችንን መናትንና ኡዛን፣ የዝምድና ትስስር ጠባቂያችንን ላትን፣ የጣፈንታችንን ወሳኝ፣ የሲራራችንን ጠባቂ ሁበልን ለማስቆጣት መድፈሩ እብደት ነው። እንዲህ አይነቱ ሰው ራሱን ለአደጋ እያጋለጠ አማልክቶቻችንን በአደባባይ ማውገዝ አደገኛ ጉዳይ ነው። ያልተለመደ ክህደት ነው። አመት ለሙሐመድ ለህይወቱ ሰጋለታል። ይህን ገበያ ስለየው ልቤ በሐዘን ይደማል። ምናልባትም ለከርሞ ስለማላየው ይሆናል። አቡ ጣሊብ! እስኪ ረጋ በል ዘይድ። መሐመድ ከሄራ ዋሻ ተመልሷል? ኧረ የለም፣ አላየነው። ኸዲጃ ናት እርሶ ዘንድ ይኖር እንደው በማለት ይላከች። ምናልባት ከአቡበክር ቤት ይሆን? ኧረ እዚያም ጠይቄ ያለሁ የለም። እንግዲያ ውስጥ ዋሻ ውስጥ ሳይሆን አይቀርም። ሶስት ቀን ሙሉ የአሁኑ መገለሉ ከወትሮ በጣ አምረዘመ። ከዚያ ጋር ላይ አንዳች ነገር እንዳያገኘው ሰጋለሁ። ምን እንደሚከጅል አላውቅም። ጋራ ላይ ሲሆን የዓለምን የተሻለ ገጽታ ማየት ይችላል ልበል። ተከናነበ ነበር። ራዩ አስጨንቆታል። እጆቹን መንቀሳቀስ እንዳይችል አድርጎ አዳክሞታል። መላ ሰውነቱ በፍርሃት ይርዳል። በግንባሩ ላብ ይንቆረቆራል። ሆኖም መናገር ይችላል። ዘይድ፣ የወንድሜን ልጅ መሐመድን ምን አገኘብኝ? ዋሻ ውስጥ በተመስጦ ያስብ ነበር። ድንገት መልአኩ መጣና አንብብ አለው። መሐመድም ማንበብ አልችልም አለው። መልአኩም ደግሞ ደጋግሞ አንብብ አለው። መሐመድም ማንበብ አይሆንልኝም ሲል መለሰ። በዚህ ጊዜ የራእዩ መልአክ እንዲህ አለው። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم محمد أنك صوت لبنا وستي تسأفوها أنديت في دل سايسة عنبب ጅብሪልም ተመልሶ ሄደ። ጅብሪል መሐመድ ኳሻው ሲወጣ፣ መሐመድ ሆይ አንተ የአላህ መልእክተኛ ነህ።
እኔ ደግሞ ጅብሪል ነኝ የሚል ድምጽ ኮድ ላይ በኩል ሰማ። እናም ሲንደረድር ወደ ቤተሰቦቹ ሄደ። ለኸቲጃም ያየውንና የሆነውን ሁሉ ነገራት። እርሷም አይዞህ ያጎቴ ልጅ ተረጋጋ፣ ነፍሴን በቁጥጥሩ ስር ባደረገ አምላክ እምላለሁ የመላው የሰው ዘር ነብይ እንደምትሆን ተስፋ አደርጋለሁ በማለት አጽናናችሁ። ይህን ሁኔታ ከአንተ ሌላ ማን ያወቃል? ቀድሞ ያወቁት ኸዲጃ፣ አሊ፣ አቡበከር ናቸው። አንተስ? እኔማ የጉዲፈቻ ልጅ አይደለሁ? ተጠንቀቅ፣ ይህንን ጉዳይ መካ ውስጥ ለማንም እንዳትናገር። በሕፃንነቱ ተንከባክቦ ያሳደገው አጎቱ ምን ጊዜም ከጎኑ እንደሚቆምም ንገረው። መሐመድ ወገኖቹ እንዲሰበሰቡ የጠየቀው ምን ፈልጎ ይሆን? እኔም አላወቁ፣ ለማወቅ ነው ጥሪውን የተቀበልኩት። ዋሻ መልአክ እንግዳ ነገር ነው። አቡ ሱፊያንስ ምን ይላል? ይህ የበኑ ሐሽሞች ጣጣ እንደሆነ አድርጎ ነው የሚቆጥረው። ይህ እኮ አዲስ ነገር አይደለም፣ በቀደምት ነቢያት የተለመደ ነው። በእርግጥ ለመካ አዲስ ነገር ሊሆን ይችላል። አላህ በኑህ በሙሳ በኢሳና በሌሎችም ነቢያት ሁሉ ላይ ይህን መሰል መልእክት አውርዶ የለምን? ሙሳ ማን ይሆን? ጃፈር። ምንድን ነው ያዝከው? የቁርአን ምዕራፍ። بسم الله الرحمن الرحيم. إذا الشمس كورت، وإذا النجوم انكدرت، وإذا الجبال سيرت، وإذا العشار عطلت، وإذا الوحوش حشرت، وإذا البحار سجرت، وإذا النفوس زوجت، وإذا الموءودة سئلت بأي ذنب قتلت، وإذا الصحف نشرت، وإذا السماء كشطت، وإذا الجحيم سعرت، وإذا الجنة أزلفت، علمت نفس ما أحضرت. صدق الله العظيم. جعفر، الله الذين قالت برسول الله سيورد كمحمد أتقب نبرك؟ آه، والله سوى النزوير كفكف، ترسو تشومي فاتشو نبرك. ሚዛኑን ጠብቆ ለመቆም ይሞክራል። እንደገናም ራሱን ያውቅና መናገር ይጀምራል። ጎ ቀዷል። أنت قدام عمار؟ አንተ መጥፋት ተረብሻ እንቅልፍ ባይኗ ሳረገ የት ነበር?
አምላኬ ሆይ ይቅር በለኝ፣ ጥፋቱ የኔ ነው። እድሜ ልካችንን ሲረዳን የኖረውን አምላክ ግን እኮ ራሱን እንኳን ማዳን አልቻለም። እውነተኛው አምላክ የሚታይ የሚዳሰስ ግዑዝ ነገር አይደለም። አማር፣ አማልክቶቻችንን ካባ ውስጥ ዘወትር እናያቸዋለን። አማር፣ ስላንተ ስጋት ይዞኛል። ወደ ጥፋት የሚመሩህን ሰዎች እየተከተልክ ነው። እኔ የምከተለው ሙሐመድን ነው እማዬ። ሙሐመድ እውነተኛና ታማኝ ስለመሆኑ ድፍም መካ ይመሰክራል። ቸር የረጋና የሰከለ ሰው ከሰው ሳይለይ ለሁሉም ሰላምታ አቅራቢ ቢሆንም የአማልክትን ክብር እንዲዳፈር አልሻም። አማልክት ሰዎች በረሃብ እንዲረግፉ፣ ሀብታሙ በድሃው እንዲያላግጥ፣ ኃይለኛው ደካማው እንዲረግጥ የሚፈቅዱ፣ ሴቶች ልጆች በወላጆቻቸው ከነ ህይወታቸው በግፍ እንዲቀበሩ የሚፈቅዱ አማልክትን ከአማልክት ቆጥራቸዋለህ? ሴቶች ይበጀናል የሚሉትን እንዳይመርጡ የሚከለክሉ፣ ከሞት ያልተሻለ ህይወት ተገደው እንዲኖሩ የፈቀዱ አማልክትን ከአምላክ ጋር ታወዳድራቸዋለህ? አንተ የምትለው ስቃይ በእናትህ ላይ አልደረሰም? አይደለም ያሲር፣ የመታደል ሆኖ እንጂ እኔ እናንተ ፈጽሞ ላንገናኝ እንችል ነበር። አማር፣ አንተንም ለመውለድ አንበቃም ነበር። እኔ በመወለዴ ውርደት የተሰማው አባቴ እህቴን ከነ ህይወቷ እንደቀበረ እኔንም ሊቀብረኝ ወስኖ ነበር። ግና አፈር ሲያለብሳት የነበረችበትን ሁኔታ ሲያስታውስ በእኔ ላይ ያንን ጭካኔ መድገም አልሆንልህ አለው። ጣቱን ይዛ ለመነሳት ሞከረች፣ ግን አቅም አጣች። አያያዙ አሳዛኝ ነበር። በባህሪዋ የዋህና አሳዛኝ ልጅ ትመስለኛለች። አባዬ ይህን ትዕይንት ማስታወሱ ነበር የመኖር እድል እንዳገኘ አይረዳኝ። ባህል ስለሆነ ምን ይደረግ። ሱመያይ ወንጀል ነው ያሲር። ይህን ሁሉ በዝምታ የሚመለከቱ አማልክት ሊመለኩ አይገባም። የንጋት ሶላትን ከነቢዩ ጋር መስገድ አለብኝ። ሂድ ልጄ፣ ሙሐመድ ዘንድ ሂድ። እርሱ የተባረከ ሰው ነው። መሐመድ ራሱ መች መጻፍና ማንበብ ይችላል? መናገር ግን ይችላል። ምን መናገር ይችላል? እሱንም ማን የምችላለሁ? ለመሆኑ ሙሐመድ የሚለው ምንድን ነው? አምላክ ከሚያወርድለት ቃል በስተቀር ከራሱ የሚለው ነገር የለም። የትኛው አምላክ የሚናገር አምላክ? ሙሐመድ ይዋሻል። ከተወረደለት መልእክት አንዷን ፊደል እንኳን ሳያስቀር መጻፍ ለሚችሉት ያነብላቸዋል። የአላህ ቃል ሳይለወጥ ይተላለፋል። ቁርአን ማለት ይሄ ነው። ሙሐመድ ነብይ ነኝ በማለት ራሱን እያስቸገረ ነው። መላእክቱ ሲወርድለት ብርድ ልብስ ውስጥ ተወሽቆ አይኑን ጨፍኖ ይንቀጠቀጣል አላላችሁ? አዎ፣ ቢሆንም ልቦናው ክፍት ነው። ዝም በል ባለጌ፣ ስለ ብልግና እርገጠው። ይሄማ መፍትሄ አይሆንም። ህልውናችን ከካዕባ ማለክት ህልውና ጋር የተሳሰረ መሆኑን መሐመድ እንዴት መረዳት ተሳነው? እኛ የካዕባ ባለቤቶች ነን። በየአመቱ እልፍ አላፍ ህዝብ ወደ እኛ ለአምልኮ ይተማል፣ ካዕባንም ይሳለማል፣ ሸቀጦቻችንንም ይሸምታል። ነገሩ አንተ ጎረምሳው እንደምታስበው ቀላል አይደለም። 360 አማልክቶችን በአንድ በማናየው አምላክ የምንለውጥ ቂሎች አይደለም። አምላክ ከሁሉ ቦታ አለ ትላላችሁ? እዚህ ቤት ውስጥ ጧኢፍ፣ የስሪፍ፣ የመን
ነገሩ እንደዚህ ከሆነ ህዝቦች በሁሉም ቦታ የሚያገኙትን አንድ አምላክ ትተው ወደ መካም ይመጡበት ምን ምክንያት ይኖራቸዋል? ስማ፣ እነኛ ማለክት ለቁረሾች የአምልኮ ብቻ ሳይሆን የገቢ ምንጮችም ናቸው። አላህ የሚሸጥ የሚለወጥ ሸቀጥ አይደለም። ግድ የለም፣ አለንጋ ስርዓት ያስተምርሃል። አንተ ልጅ ብትጠነቀቅ ይሻላል። ጥያቄ አለኝ። ማይም መምህራችሁ ባሪያ ከጌታው ጋር እኩል ነው እያለ እንደሚያስተምራችሁ ሰምቻለሁ። በገንዘብ የገዛሁት ይህ ጥቁር ቢላል ከኔ ጋር እኩል ነው? አዎ፣ ሰው እስከሆነ ድረስ። የአላህ መልእክተኛ የሰው ልጆች እንደ ማበጠሪያ ጥርስ እኩል ናቸው ሲሉ አስተምሯል። ይህ ባሮችን ለአመፅ የሚገፋፋና አጉል ምኞት ውስጥ የሚከታቸው ሀሳብ ነው። ቢላል፣ መካ ውስጥ በአንድ ጌታና በወራዳ ባሪያው መካከል ያለውን ልዩነት ለዚህ ጎረምሳ አስተምሮ አለንጋ ውስጡ አንዲት ቃል እንኳ መተንፈስ እንዳይችል አድርገህ ግረፈው። ቢላል፣ ግረፈው፣ ግረፈው፣ ግደለው። ታዘዝ፣ ጌታህን ታዘዝ ቢላል። ለነፍስህ ስትል የታዘዝከውን ፈጽም። መካ ምን ያህል እንደረከሰች አያችሁ? ባሮቻችን ሳይቀር ተበላሽተዋል። አምላክ እንዲኖርህ ብትሻ እንኳን ከጌቶች የተለየ አምላክ ሊኖርህ ይገባል። ቢላል፣ ከገዛው ዕለት አንስቶ አካልህም መንፈስህም የኔ ናቸው። አባ ልክ አገባሃለሁ። أحد، الله أحد. من هيال تنام أحد أنت أملك ويسني جتا أحد، أحد، الله أحد. እስካሁን አልበቃው? ባሪያ እንደው ዱላ አይጠቅም። ሌሎች ባሮችን ያሳምጽብናል። ኡመያ፣ ኡመያ፣ አቡበክር ቢላልን ከዋጋው በላይ 100 ዲናር ጨምሮ ሊገዛ ይሻል። አትቸኩል፣ ረጋ በል። በመቀጣት ላይ ያለን ባሪያ መግዛት ባህላችን አይደለም። ያንን ለእርሱ ቶ። እሺ፣ 200 ዲናር። ኡመያ፣ አቡበክር እርሱ ማለት ሙሐመድ ማለት ነው። ለአንድ ባሪያ ይህን ያህል የሚንገበገብለት ለምን ይመስላችኋል? ወደፊት ከብቶቻችንን እኛው ራሳችን እንድናግድ ነው። ውሰዱት፣ ለእኔ ምንም አይጠቅመኝም። በሕይወት እስካለው ድረስ ልትታዘዘኝ ይገባል። አባቴ ለምን ታስቆጣቸዋል? የመጠጥ ሱሰኛ ሆኜ ሰክሬ በየጎዳናው ብንዘላዘል ኖሮ አባቴ ኩራብኝ ነበር። እህት አለም፣ ዝም በል እህት ያዝ በለኝ።
ምን ነካችሁ? ምን ሆናችኋል? ሁላችሁም ልጆቼ ናችሁ። ራክን ስማኝ፣ የፈለከውን ሰጣለሁ የምትሻው። ሙሐመድ የመንፈስ ሰላምን እና እርካታን ሰጥቶኛል። ተውት ይውጣ፣ ከባለጌዎቹ ጋር ይቀላቀል። እኛስ ግድ የለ ለአባትህ ዘንለን። የወንድምህ ልጅ አማልክቶቻችንን እያንቋሸሸ አባቶቻችንን መንገድ ስቷል በማለት ልጆቻችንን እያበላሸ ነው። ጥቂት ጊዜ ታገስ አበል ሐከም። ማጥፋቱን ባውቅ ኖሮ በዝምታ አልመለከተውም ነበር። ግና በጨዋነታቸው የታወቁ የመካ ወጣቶች ናቸው ተከታዮቹ። ለመሆኑ አረቦች ምን ይሉናል? የመካ አዛውንቶች በልጆቻቸው ይመራሉ ብለው ይሳለቁብን? እስኪ ንገረኛ አባጧል። አምላክ ምግብ የሚበላን የሚሸጥንና የሚገዛን ሰው እንዴት ለነብይነት ይመርጣል? የወንድምህ ልጅ ከሚገባ በላይ ታግሰናል። ዛሬ አማራጮች እናቀርብለታለን። ከተቀበለ መልካም፣ ካለዚያ ግን አንተንም እሱንም አንድኛችን እስክንጠፋ ድረስ እንፋለማቸዋል። ገንዘብ ከፈለገ ሁላችንም የበለጠ ባለጸጋ እናደርጓል። ክብር ከፈለገም በላያችን ላይ እንሾሟል። ንግስና ከፈለገም ንጉሳችን እናደርገዋል። ስልጣንም ከፈለገ የካዕባን ቁልፎች እናስረክበዋል። ቁረይሾች የሚሉትን ሰምተሃል? የወንድሜ ልጅ መሐመድ፣ እኔንም ራስህንም ብታድን የሚሻል ይመስለኛል። በስተርጅናዬ ለመሸከም የማልችለውን መከራ ታሸክመኝ። ምንኛ ታላቅ ሰው ነው ሙሐመድ! የዚች ዓለም ጸጋዎች ሁሉ ቀርበውለት ከምንም ባለመቁጠር፣ አጎቴ ሆይ በአላህ እምላለሁ ይህን ጉዳይ እንድተው ፀሐይን በቀኝ እጄ ጨረቃን በግራ እጄ ቢያስጨብጡኝ አላህ ይፋ እስኪያወጣው ወይም እኔ እስክጠፋ ድረስ ፈጽሞ አልተወውም የሚል ቁርጠኛ ምላሽ ሰጠኝ። ነቢዩ በይፋ ጥሪ እንዲያደርጉ ከአላህ መልእክት ደርሷቸዋል። እንውጣና እውነትን ጮክ ብለን እናሰማ። ዓለም ጥሪያችንን ይስማ። ከአላህ በቀር ሌላ አምላክ የለም፣ እርሱም ብቻ እንጂ ሌላን አናመልክም። በድርጊታችን ከሃዲያን ቢበሳጩም እርሱም ብቻ እንጂ ሌላን አናመልክም። እነሆ በአላህ ስም በይፋ እንጣራለን። እነሆ በአላህ ስም ከጨለማ ወደ ብርሃን ወጥተናል። አላሁ አክበር፣ አላሁ አክበር፣ ላኢላሀ ኢለላህ ሙሐመዱ ረሱሉላህ። አላሁ አክበር፣ አላሁ አክበር፣ ላኢላሀ ኢለላህ ሙሐመዱ ረሱሉላህ። አላሁ አክበር።
ቁረይሽ ሆይ ስማ፣ የሙሐመድ ተከታዮች የሆኑት የመካ ወዳቂዎች የካዕባን ክብር ሲያረክሱ በዝምታ ትመልከት። በሁበል እንምላለን፣ ነዲድ እሳት ውስጥ እንጨምራቸዋለን፣ በእሳት ነበልባል እናቃጥላቸዋለን። عنه ماله وما كسب، فيصلى نارا ذات لهب، وامرأته حمالة الحطب، في جيدها حبل من مسد. ያመቹ ጊዜ አሁን ነው። አባ ሱፊያን 30 ብቻ ናቸው። አአ ከአባ ስራ ይሆን የአረቦችን ትኩረት እንዲስዋንሻ ስሙ። ሰዎች ያላህን ሀቅ እንዳናደርስ ከኢብራሂም ቤት እንዳንገባና ድራችንን እንዳናሰማ ልትከለክሉን አይገባም። አላሁ አክበር። ሰኛል የሚል ሸጣን አንድ መንት
በአንተ ቤት ዘግና መሆን ነው። አንተ አባጃህል በመሳሪያ ያልታጠቁ ሰዎችን ማጥቃት ወንድነት መሰለ? እዚህ ቂል አጋር ስለሆኑ ነው። ማን ነው ከእናንተ የባሰ ቂል? የመናገር መብቱን እንኳን እየነፈጋችሁ። ሙሐመድ ውሸታም ቀጣፊ፣ ጀግንነትን አሳየኛ። እናንተ ከማዕከላችሁ ሊገጥመኝ የሚደፍር ወንድ አለ? ከአሁኗ ሰዓት ጀምሮ የመሐመድን እምነት ተቀብያለሁ። እሱ የሚለውን ሁሉ እላለሁ። እስቲ ማን ነው የሚከለክለኝ? ከነው ለሊት በረሃውን ሳስስ አላህ ባራት ግርግዳዎች መሃል ከመወሰን ይላቀ መሆኑን በጥልቅ ተረዳሁ። መጠጣ ለቅት አፍቃሪ የጀግኖቹ ጀግና ሐምዛ የሙሐመድን እምነት ይከተላል ብሎ ማን ይገምት ነበር? ስቃይ ባበዛንባቸው ቁጥር ኃይላቸው እየበረታ ይሄዳል። ንግግሮቹን ከየት ነው የሚያመጣቸው? እኔ ምን አውቄ። እድሜው አርባዎቹን የዘለቀ ጎልማሳ እውቀትም መምህርም ወደ ሌለበት ጋራ ወጥቶ የባለቅኔዎችን እውቀትና ችሎታ የሚፈታተንበት ጥበብ እንደምን ከአንደበቱ ማፍለቅ ቻለ? ጥበብ ብቻ ቢሆንማ መልካም ነበር። አስቸጋሪው ነገር ሰዎች እነዚህን ቃላት ከአላህ እንደወረዱ አምነው መቀበላቸው ነው። የብርታቱን ሚስጥር ያልደረስንበትን ሰው እንዴት መቋቋም እንችላለን? ሙሐመድ ለተከታዮቹ የጠጅና የወተት ወንዞች ቃል ይገባላቸዋል። ስለዚህም ነው የሚሰማው ያገኘው። ተከታዮቹን ከዙሪያው መበተን ሳይበጅ አይቀርም። ይህን ደግሞ ከደካሞቹ ነው መጀመር። ከነባልሽ ገሃነም ውስጥ ቀቅላችኋል። ዝንበያ ወላጆች እባካችሁ ተዋት። ያሰር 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 ወላጆች ወላጆች። እናንተም ከእነርሱ ጋር لا إله إلا الله محمد رسول الله لا إله إلا الله محمد رسول الله لا إله إلا الله محمد رسول الله. أمالك سوچاچن مملكام لتوسع فقادني ادله وبلنا وسع ومن أوسى. أشهد أن لا إله إلا الله وأشهد أن محمد لا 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 وأشهد أن محمدا رسول الله. لا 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 هبل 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 የታላቁን ሁመል ስም ጥሪ፣ የሁመልን ስም ጥሪ፣ የሁመልን ስም ጥሪ፣ የሙሐመድን ሃይማኖት አውግዢ። ሁመል ላላህ ሙሐመዱን ረሱሉላህ። እርጉም ነሽ፣ እርጉም እርጉም እርጉም።
አለ የምትዩ አንዱ አምላክሽ ለምን አይደርስልሽም? ቤተሰቦች ሆይ ታገሱ፣ ጀነት ቃል ተገብቶላችኋል በማለት ስለ ወላጆች ብስራት ተናግሯል። ይሁል ነብዩ መጡ። ያላህ መልእክተኛ ሆይ አይኖትን ማየት እንደምቻለኛል። ክሩን አጉድፊያለሁ። ለመልእክቶቻቸው ስም ጠርቻለሁ። እንዴት አድርጊ ቅጣታቸው ራሴን እንድስት አደረገ። አይኔ እያየ ወላጆችን በግፍ ገደሏቸው። እንዳጎድፍ አስገደዱኝ። ጌታዬ ሆይ ምህረትን አማር ባክህን ራስህን በጸጸት አትጉዳ፣ አላህን ፍራ። የአላህ መልእክተኛ በደረሰብህ ሁኔታ ልባቸው ተነክቷል። እጅግ ከማዘናቸው የተነሳ አይኖቻቸው በእንባ ርሰዋል። ተገደህ በፈጸምከው ተወቃሽ አይደለህም። አላህ ነፍስን ከችሎታዋ በላይ አያስገድዳትም። እዚህ ሀገር ሰላም አታገኙ። የአላህ መልእክተኛ መካን ለቀን እንድንሰደድ አዘውናል። እዚህ ከሆናችሁ አንድ በአንድ እያደኑ ያርዷችኋል። ነቢዩ ወደ ሀበሻ ምድር ሂዱ፣ እዚያ እርሱ ዘንድ አንድም ሰው የማይበደልበት ንጉሥ አለ ብለውናል። አሁኑኑ ውጡ በፍጥነት።
ተከተልናቸው፣ ልናገኛቸው ግን አልቻልንም። በከንቱ ነው የደከመው። እና እግረኞች ከፈረሰኞች አመለጡ ነው የምትለኝ? አመለጡ፣ ተሰወሩ። ግድ የለም፣ ሙሐመድ መካ ውስጥ አሁንም አለ። ደካሞቹ ብቻ ናቸው ያመለጡት። ደካሞች ሆኑ ጠንካሮች ምን ለውጥ አለ? ከሀበሻ ጋር ያለን የንግድ ግንኙነት ክፉኛ ይጎዱታል። ሀበሻ? አምር፣ የሀበሻ ንጉሥ ወዳጅ አይደለም እንዴ? ወዳጅ ነኝ ብዬ ገምታለሁ። ታዲያ ይህን ወዳጅነትን ልትጠቀምበት አትችልም? እመልሳቸዋለሁ ብዬ እተማመናለሁ። ስለዚህ ሂድ ወደ ሀበሻ። ሊፈላባቸው ነው። ንጉሱን እጅ ሊነሱ አልፈቀዱም። ለነቢያችሁ እጅ አትነሱም። ለአንድ አላህ ብቻ ነው እንጂ ለማንም አንሰግድም። ሙሐመድ የአላህ ባሪያና መልእክተኛ መሆኑን ብቻ ነው ያስተማረን። የአላህ መልእክተኛ? የትኛውን ተአምር አሳየና ነው? ጀዕፈር ወደ ሰማይ ማረግ ይችላል። ውሃ ላይ ተጉዟል። በሽተኞችን ፈውሷል። አይነ ስውራንን አብርቷል። ሙታንን ቀስቅሷል። የትኛውን ተአምር አሳየና ነው ጀዕፈር? ትክክለኛ አባባል ነው። ነቢያት ካላህ ለመላካቸው ምልክት ይሆን ዘንድ ተአምር ሊኖራቸው ግድ ነው። የሙሐመድ ተአምር ቁርአን። ጌታዬ፣ አንድ መሀይም ከአንደበቱ አፍልቆ የአላህ ቃል ነው ያለው ከንቱ የቃላት ጥርቅም ነው። ንጉሥ ሆይ የሚሉትን አድምጠዋል? የተሻለ ማስረጃ ያላቸው ይመስሎታል? በእርግጥ አላህ ለነቢያት ተከታዮቻቸውን በልዩ ልዩ ቋንቋዎች ማናገር ይችሉ ዘንድ ከዚህ በፊት ተናግረው የማያውቁትን ቋንቋ መናገር እንደሚያስችላቸው አውቃለሁ። ግና ይህ ታምር በዚህ ዘመን ስለ መከሰቱ እጠራጠራለሁ። የሚበቃኝንም ያህል ሰምቻለሁ። ያቀረባችሁት መረጃ ደካማ ነው። ስለበዛብን ስቃይ ስለበረታብን መጠጊያ የሆኑን ዘንድ ነው ወደ እርሱ የመጣ ነው። ሙሐመድ ነው። ወደ ሀበሻ ሂዱ፣ እዚያ እርሱ ዘንድ አንድም ሰው የማይበደልበት እውነተኛ ንጉሥ አለ በማለት ወደዚህ ይላከን። የተቀጡትን ተገቢ ቅጣት እኮ ነው ግፍ የሚሉት። ጌታዬ፣ ሙሐመድ ወደ እኔ ላካችሁ ለምንድን ነው? ምክንያቱም ክርስቲያን ስለሆኑ በአላህ ያለውት እምነት ለእኛ ጥበቃ ያደርጉልን ዘንድ ይገፋፋውታል ብሎ ስላመነ ነው። ንጉሥ ሆይ አስተውለዋል? ንግግራቸው ሁሉ ጭብጥ የሌለው የማይረባ ነው። አሳማኝ ጭብጥ አቅርበዋል። ልንሰማቸው ግድ ይለናል ወዳጄ። ንጉሥ ሆይ፣ መሀይማን ህዝቦች ነበር። በእጃችን ከእንጨትና ከድንጋይ ጠርበን የምንሰራቸውን ጣዖታት እናመልክ ነበር። በግት እንመገባለን፣ ዝሙት እንሰራለን፣ ዝምድናን እንቆርጣለን፣ የጉርብትና መብት እናጓድላለን። ከመካከላችን ኃይለኛው ደካማውን ያጠቃል። በዚህ ሁኔታ ውስጥ እያለን አላህ ከመካከላችን ዘሩን እውነተኛነቱንና ታማኝነቱን ጠንቅቀን የምናውቀውን ነቢይ ይላከልን። ይህ ነቢይ አላህን በብቸኝነት እንድናመልክ አባቶቻችን ያመልኳቸው የነበሩና ከድንጋይና ከእንጨት የተጠረቡ ጣዖታትን ከማምለክ እንድንታቀብ ጥሪ ያቀረበልን። አማልክቶቻችን ላይ ቅጥፈት እየተናገራችሁ ነው። የምናመልከው ድንጋዩን ወይም እንጨቱን ሳይሆን በእሱ ላይ የሰፈረውን መንፈስ ነው። በእሱም ወደ አላህ እንቀርባለን። ሁሉም ጣዖት አምላኪዎች አንተ የተረዳኸውን ያውቃሉ ማለት ያስቸግራል እኮ አምር። ሃይማኖታችሁ ምን ምን ያዛችኋል? አላህን በብቸኝነት እንድናመልክ፣ በእርሱም ላይ ምንንም አካል እንዳናጋራ፣ እውነትን እንድንናገር፣ አደራን እንዳንበላ፣ ዝምድናን እንድንቀጥል፣ የጉርብትናን መብት እንዳናጓድል፣ ዝሙት ከመስራትና ነፍስን ያለ አግባብ ከማጥፋት እንድንታቀብ ያስተምረናል። የሙት ልጆችን ገንዘብ ከመብላት፣
የንጹሃን ሴቶችን ስም በዝሙት ከማጉደፍ ይከለክለናል። ንጹሃን ሴቶች፣ ሃይማኖታችሁ ስለ ሴቶች ምን ይላል? ሃይማኖታችን ሁለቱንም ጾታዎች በኩል አይን ይመለከታል። ለኛ ያለን መብት ለነሱም አላቸው፣ ለነሱ ያላቸውም መብት ለኛ አለ። ሴቶች ደግሞ ምን መብት ይኖራቸዋል? እንገዛቸዋለን፣ ያገለግሉን ዘንድም ልብስና ጉርስ እንችላቸዋለን። አንታዘዝም ካሉ ደግሞ እንሸጣቸዋለን። ዘጠኝ ወር በወዷ ተሸክማና አምጣ የወለደችህን በኋላም ነፍስ እስክታውቅ ድረስ ተንከባክባ ያሳደገችህን እናትህን ክብር እንዲህ ታዋርዳለህ? አምር፣ ምን ነው አማልክቶችህ አንተን ማናገር ተሳናቸው? አምር፣ ወይስ የነሱ አንድ አምላክ አንደበታቸውን ዘጋ? አምላካችን እኛ ብቻ ሳይሆን የሰው ልጆች ሁሉ አምላክ ነው። የኢብራሂምም የሙሳም የዘከርያም የየህያም የኢሳም አምላክ ነው። በሙሐመድ ላይ መልእክት እንዳወረደ ሁሉ በእነርሱም ላይ መልእክት ያወረደ አምላክ። እነዚህን ሁሉ ስሞች ማን አስተማራችሁ? ቁርአን በሙሐመድ ላይ የተወረደው መጽሐፍ። ሙሐመድ የሙት ልጅና ፍየል ጠባቂ ከሆኑ ያደገ ነው። መሲህስ ገሊላ ውስጥ በአናጺነት ሙያ ተሰማርቶ አልነበር? እውነት እውነት እላችኋለሁ፣ ሙሐመድ ያመጣው መልእክትና ኢየሱስ ያመጣው መልእክት ከአንድ ምንጭ የተቀዱ ናቸው። ንጉሥ ሆይ፣ ስለ ኢሳ ለጆሮ የሚከብድ ጸያፍ ነገር ይናገራሉ። ስለ ኢሳ ምንድን ነው የሚሉት? ሰው እንጂ የአምላክነት ባህሪ የለውም ይላሉ። ተናገሩ፣ ስለ ኢየሱስ ያላችሁ እምነት እንዴት ነው? ነቢዩ መሐመድ እንዳስተማረን ኢየሱስ ከአምላክ የሆነ መንፈስና በብጽዕቷ ማርያም ማኅፀን ውስጥ ያስቀመጠው የሁን ቃሉ ነው። ኢየሱስን ማን እንደወለደውና እንዴት እንደተወለደ የሚጠይቋቸው። ከቁርአናችሁ ውስጥ ስለ ኢየሱስ አወላደድ የተነገረ ነገር አለ? አዎ፣ ፈቃዶ ከሆነ ላንብብሎ። እንዴት አለ? እስቲ አንብብልኝ። بسم الله الرحمن الرحيم በመጽሐፍ ውስጥ ማርያምንም ከቤተሰቧ ወደ ምስራቃዊ ስፍራ በተለየች ጊዜ የሆነውን ታሪኳን አውሳ ከነሱም መጋረጃን አደረገች። መንፈሳችንንም ጅብሪልን ወደ እርሷ ላክን። ለእርሷም ትክክለኛ ሰው ሆኖ ተመሰለላት። እኔ ከአንተ በአርህማን እጠበቃለሁ፣ ጌታን ፈሪ እንደሆንክ አትቅረበኝ አለች። እኔ ንጹሕን ልጅ ለአንቺ ልሰጥሽ የጌታሽ መልእክተኛ ነኝ አላት። በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን ለእኔ እንዴት ልጅ ይኖረኛል አለች አላት። ነገሩ እንደዚህሽ ነው፣ ጌታሽ እርሱ በእኔ ላይ ገር ነው፣ ለሰዎችም ታምር እኛም ችሮታ ልናደርገው ይህንን ሰራን፣ የተፈረደም ነገር ነው አለ። በእናንተ ሃይማኖት መካከል የዚህችን መስመር ያህል እንኳ ልዩነት የለም። አምሩ፣ ጋራ የሚያህል ወርቅ ብታመጣ እንኳን እነዚህን ሰላማዊ ሰዎች አሳልፌ አልሰጥህም። ጃፈር፣ ከእንግዲህ ነጻ ናችሁ። አምላክ ፈቅዶ ወደ ቀያችሁ እስክትመለሱ ድረስ በግዛቴ ውስጥ በሰላም መኖር ትችላላችሁ።